ሰፈራችን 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 የከተማችን መገለጫ ነው። ታሪክ ነው። ቀለም ነው። መልክ ነው። ሰፈራችን የእኛነታችን መሰረት ነው። ማስታወሻ መኖሪያም ነው። በዚህ ዝግጅት ስለ ሰፈራችን የሚያወሱ መልከ ብዙ ጉዳዮችን በወግ እንይዛለን። ሰፈር ላይ እንቆያለን። ሰፈራችን አዋሬ የጥንታዊቷና የዛሬዋ የአዲስ አበባ መልክ ክፍል 2 ጀሚል ይርጋ እንዳስናዳው። ባሳለፍነው ሳምንት ጥንታዊት የአዲስ አበባ መልክ የሆነችውን አዋሬን በሚያስቃኘው የመጀመሪያ ክፍል ቅንብራችን ስለ አምስራራቷ ስለ ማህበራዊ ህይወቷና ማህበራዊ ህይወቷን ስላጸኑ ተቋማት ስለነበራቸው ሀገራዊ አስተዋጽኦ ዳሰናል። በዚህ ሳምንትም ትናንትን መልሳ በመታስቀኘን ዛሬን እንድናጣጥመው በመታደርገንና ዛሬ ላይ ሆነን ነገን እንድናልመው በመታስችለን አዋሬ ላይ የምናደርገው ቆይታ ይቀጥላል። እድሜ ዘመናቸውን ኑሯቸውን አዋሬ ላይ ያደረጉት አረጋውያኑ ወይዘሮ ሳካሚልሽ ገብረ ሚካኤልና አቶ አምባቸው ታረቀኝ እንዲሁም ጎልማሳው ፍሳ ወርቅ አለማው አስጎብኚዎቻችን ናቸው። መዋለ ሕፃናትና ሌሎች መደበኛ ትምህርት ቤቶች እንደዛሬው ሳይስፋፉ ከየኔታ እግር ስር ዕውቀት የቀሰሙ የአዋሬ ልጆች ብዙ ናቸው። ከመሠረተ ትምህርት በኋላ የቄስ ትምህርት ቤቶች እየጠፉ መደበኛው የትምህርት ተቋም መስፋፋት መጀመራቸውንም አውግተውናል። መሠረተ ትምህርት ቤትን ተካለ በኋላ ግን የቄሱ ትምህርት እየቀነሰ ጨራሽን መኝተ እያለ ነው የመጣው። አንደኛ ደረጃ ትምህርት ቤት ደግሞ በሰፈራችን አንደኛ ንጋት ኮከብ ነው። ንጋት ኮከብ ይባላል። የህዝብ ትምህርት ቤት ነው። በዚህ ተቋቋመው ስራውም የሚካሄደው በኮሚቴ በተመረጡ ትምህርት ቤት በተመረጡ ነበረ እና የታወቀ ትምህርት ቤት እንደጋት ኮከብ ትምህርት ቤት መስራቾችና ዳይሬክተሮች የነበሩ አቶ ነፍሳቸው ይማር፣ ከበደ ቅናቴ የሚባሉ ነበሩ። የህዝብ የተመረጠው የአስተዳደሩ አሉ አሁን በህይወት ኮሎኔል ፈቃዱ እሳቸውም ይመሩት ነበረ። ከቀበሌው ጋር በመተባበር ይመሩት ነበረና እንግዲህ አዋሬ ውስጥ የነበረው የህዝብ ትምህርት ቤት እሱ ነው። ሌላው ወደ ታች እንደራስ ሆቴል አካባቢ ራስ ሙሉጌታ እዛ ነው። ከዚህ ሌላ እና ሚስፎርድ ያው እሱ ደግሞ ነበር ያን ጊዜ የፍቅር መዲና የፈውስ ከተማ። አዋሬ ላይ ያለው መማር አስተማር እንዳልኩት ያው ብዙ የግል ትምህርት ቤቶች አልነበሩም። የነበሩት ያው የመንግስት ትምህርት ቤቶች ነበሩ። እንደሚታወቀው ብዙ የአዋሬ ማህበረሰብ ተምሯል ተብሎ የሚታሰብበት እንደ ኮከበ ጽባሃ፣ መስራቅ አጠቃላይ፣ እዚህ ደግሞ ያስፋወሰን ልቤ ፋና፣ ከዛ ደግሞ ወደዚህ ስመጣ ደግሞ ንጋት ኮከብ ትምህርት ቤት አለ፣ ብርሃን ጉዞ ትምህርት ቤት አለ። እነዚህ ትምህርት ቤቶች ውስጥ ተምሮ ያለፈ ነው። በአጠቃላይ የአዋሬ 90% 100% ማለት ይችላል በዛ ትምህርት ቤት ውስጥ ያለፈ ነው። እና ኮርስ በዛ ማህበረሰቡ ስለምትገናኝ የመተዋወቁ እድል አለ። አብሮ የሻይ ቡና የማለት እድል አለ። እና እንደተባለው በጣም ጨዋ ሰፈርና በጣም ማህበረሰቡ ስነ ምግባር ያለው ማህበረሰብ ነው። ለመናገር በሌሎች ኤሪያ ላይ ያለውን እንኳን በተገቢ ሁኔታ ባላቅም፣ በአካባቢው ግን ያለው በአዋሬ አካባቢ ያለው ስነ ምግባርና ጨዋና በጣም ደስ ይላል። በፍቅር ያከለፍከኝ አዋሬ ካሳት ወይኔ። ስፖርት በተለይም እግር ኳስ አንዱና ከቀዳሚዎቹ ተርታ የሚጠቀስ ዘርፍ ሲሆን ለብሔራዊ ቡድን ጭምር የተመረጡ ስፖርተኞችንም አፍርቷል። ከፍተኛ 15 ውስጥ ሁለት ነገሮች አሉ። አንደኛ ኪነት ቡድን የሚባል አለ። ሁለት ደግሞ የስፖርት ባህላዊ ስፖርትና ዘመናዊ ስፖርት የሚባል አለ። በየአመቱ ውድድር ይደረጋል።
አዋሪም በዚህ በቦስፎርስ ውድድር ተሳታፊነት ግንባር ቀደም ነበር። ያዋሪ ልጆች ናቸው እንደሚታወቁት አሁን ንጉሳይ ሁሉ የቶ የዚህ የዳዊት ወንድ ነዳዊት መንገሻ እነ ሰለሞን መንገሻ ከጊዜ በኋላ ደግሞ የቡና ጳውሎስ አው እነ ንጉሴ ገብሬ እነ ንጉሴ ገብሬ በጣም የታወቁ ተጫዋቾች አዘለም ለቀበሌ ለኢትዮጵያ ብሔራዊ ቡድን ተሰልፎ የተጫወቱ ወጣቶች ናቸው። ፖይንት ከጥሩ ዲሲፕሊን ጋር በእውነት ከጥሩ ቁጥ ጋር እና በኳስ ጫወታ በውድድር ያጓሪ ወጣት ያሸነፈበት ጊዜ ነበር። ኳሱ ሊወሰድበት ጊዜ ዋንጫው ሊወሰድበት ጊዜ ነበር። በቃ ስለዚህ እነዛ ተጫዋቾች አሁን አብዛኞቹ ግማሾቹ ውጪ ሄደዋል። ግማሾቹ እንደነ ጳውሎስ እንደነ ንጉሴ ገብሬ ደሞ ሌላ ማን አለ ባክ ሰለሞን እንትና ነበር ሄዷል የዳዊት ወንድም አዎ ሰለሞን ሲሄዷል ሌሎችም እንደዚህ ሄዷልና በስፖርታዊ ውድድር ከጨዋነት ጋራ ብዙ ነበር ነው ሰለሞን ማፍቅር ያከለፈኝ አባሬ ካሳት ወይኔ ስፖርት ባዋሬ ጥሩ ፍለት ያለበት ብዙ ስፖርተኞችን ለሀገሬ ያፈራ ስፍራ ነው በመሰረቱና አዋሬ ድሮ በጣም እንደዚህ እንዳልኩም በከፍተኛ ደረጃ የሚጫወቱ ነበር። በቀበሌ ደረጃ 19 ቀበሌ 20 ቀበሌ 29 ቀበሌ 33 ቀበሌ እና በጣም በሚያምር ሁኔታ ብዙ ትኖች ነበሩ ውድድሮችና በጣም ከፍተኛ ውድድሮች የነበሩበትና የአካባቢው ነዋሪ ለስፖርት በጣም ቅንነት ያለው ነው። በተለይ ብዙ ሜዳ የነበረበት ስለነበረ 28 ሜዳ የሚባል ነበር። እዚህ ራሳባተ ራስ ሙልጌታ ጋር ሜዳ አለ። እዚህ ያው ቤሌር ሜዳ አንዱ ያማራጭ ነው ያላዋሪ ለመጫወትና ሰፋ ያለ ሜዳ ስለነበረ ሰው በጣም ለስፖርት ፍቅር ያለው ሆኖ ነበርና በጣም ስፖርት አሁንም ድረስ በነቃት ነው የሚከታተለው። ከአፈራቸው ከቀደምቶች እንግዲህ ዮሐንስ ሳሌ የሚባሉትን አፍርቷል። ሌላ እንግዲህ አዋሬ ላይ ከፈሩ አብይ ሃይማኖት ለባንክ ሲጫወት የነበረ ልጅ ነው። ጳውሎስ ማንጎ እሱም አንዱ እስከ ኢትዮጵያ ቡና ክለብ አሰልጣኝ ሆኖ ያለ ልጅ ነው። ሰለሞን ሽፈራ የሚባልም አለ። እነዚህ በአዋሬ አካባቢ የፈሩ ናቸው። ና በቦክሰኛም ዘርፍም ስማቸውን ላስታውስ አልችልኩም እንጂ እስከ ሲድኒ ኦሎምፒክ ድረስ የሄዱ የአዋሬ እና አካባቢ የነበሩ ቦክሰኞች እንደሄዱ መረጃዎች ያሳያሉ። ሲሰጥ የማይሰስት ሁሉን አስደሳች በተለያዩ ሰፈሮች ውስጥ የሚገኙ ስፖርት ማዘውተሪያዎች የኮንዶሚኒየም መገንቢያ ሆነው እንደነበርም የቅርብ ጊዜ ትዝታ ነው። አዋሪና አካባቢው ላይ የሚገኙ ሜዳዎች ተጨባጭ ሁኔታስ ምን ይመስላል? አዋሪ 28 ሜዳ ነው። ትሬኒንግም የሚደረገው እዛ ነው። ግጥሚያም ሲደረግ እዛው ነው። ሌላ የለም። ቀበሌ 28 ሜዳ ነው በቃ የነበረው። ሌላ ምንም የለም። እንግዲህ አንዳንዶቹ የራሳቸው ልምምድ ለማድረግ እንደ የሆነ ቦታ ላይ ወጣቶች እየተከታተሩ ሄደው ልምምድ ያደርጋሉ እንጂ ሌላ ከቀበሌ 28 ሜዳ ላይ ተሻለ እኔ አላቅም የለም ማለት ነው። ማቆስ ሁሉ እርግጥ እንትን ነበረ። ራስ አበበ አረጋይ ሰፈር አሁን ኮንዶሚኒየም የተሰራበት እዛም የትሬኒንግ መጫወቻ የስፖርት መጫወቻ ነበር። አንዳንዶቻችን እኛ ወጣት እያለን እዛ ሄደን እንጫወት ነበር። በኋላ ግን ሰፈሩ እንትን እያለ ሲመጣ ከፍተኛው ደግሞ ድርግ ከመጣ በኋላ ማይከል አድርጎ ያደረገው የቀበሌ 28 ሜዳ ነው። ስፖርትና ኪነት የማህበራዊ ትስስሮች መገለጫ ከመሆናቸው ባሻገር የተኛን ማህበረሰብ ለማንቃት ሁነኛ መሳሪያ ናቸው ተብሎም ይታመናል። እነ ጌዲዮን ዳንኤልን ባስገኘችው አዋሬም ተመሳሳይ አበርክቶት ነበረው። በእውነት እንግዲህ ያም የተቋቋመው በከፍተኛ 15 እንትን ነበር የተቋቋመው እና ከየቀበሌው የተውጣጡ የኪነት እንትኖች ነበሩ። እንደው አንዳንዶቹ ነፍሳቸውን ይማር እንደው አሁን ሞተዋል፣ አንዳንዶቹ እናቶች ሆነዋል። እና ትልቁን እንቅስቃሴ ከፍተኛው በሚያዘጋጀው ቦታ በመገኘት በተለይ ወደ ጦር ግንባር በዚህ በሰሜኑ የነበረው ይህ በሰሜኑ ብቻ አይደለም በሶማሌ በነበረው ከዛ ደግሞ እንደገና በሰሜኑ በነበረው ጦርነት ሁሉ ከፍተኛውን ሚና የተጫወቱት የኪነት ሰዎች ናቸው። ከፍተኛ 15 እየተባለ ይጠራ የነበረው የሚያስተባብረው ኮሚቴ በዛ ነበር ኢንተርናሽናል የሚያደርጉትና እኔ እርግጠኛ ሰማቸውን እየረስቻለሁ እንጂ አንዳንዶቹ በህይወት አሉ፣ አብዛኞቹ ደግሞ የሉ። እና የኪነት ተጫዋቾች ለሀገር አንድነት ከፍተኛውን ሚና ተጫውተዋል። በእውነት ወጣቶቹ፣ ሴቶቹም ወንዶቹም ስፖርትና ኪነት ነው ያን ጊዜ
اگر ستوره تلوکو میناییه تیش آگوته بسی به تودیان بسی نه تنه کناسوم یمیک اسات زیم آلادلم بگل اگر سمت تن تن میل یعنی تلوکو میناییه تیش آگوته سنا سوناشو اندگان آدمو یه سرگا کاسیمات آدمو لاله ماسو دمو بس پرت هم مکان نت دمو بسونه کدمو تصور تار بون کاملی اسمت میاد. የሰፈር አባቶችና እናቶች የየሰፈሩ መሰረቶች ናቸው ማህበራዊ ህይወቱ እንዳይናጋ ዋልታና ማገር ሆነው ያቆሙ ኖረውም ሞተውም በህብረተሰቡ ዘንድ በክብር የሚታወሱ እድር ለማቋቋም አንቱ የሚባሉ አባቶች የነበሩ በሰፈሩ ትልቁ ሚና ተጫውቱ እነሱ ናቸው ለምሳሌ እንዳቆ ግራዝማሽ ያሰፋ አይደት የሚባሉ ሻለቃ በየለ የሚባሉ እናቶ የታነ እናቶ ወርቅ አለማው እናቶ ታሉ አሉ እንደዚህ እንደዚህ እናቶ ከእናቶችም ጭምር በጣም እንትን ቢሉ አሉ የተጣላም ለማስተረቅ አንዳንድ እንደው አባታዊ ግሳሴ እናታዊ ግሳሴ ለመሰጥ እነዚህ የጠራሁላችሁ ሰዎች አሉ ሌሎችም አሉ በእውነት እንደው ለጊዜው አሁን ያሳውስኳቸው ጠራሁልን እንጂ ነበር ፍቅር ያከነፈኝ አባሬ ካሳት ወይኔ ይናገኛ የሰው ይመስክር ሀገሩ እኔ በዚህ ሰፈር ስገባ እንግዲህ ወይዘሮ በላይነሽ ቅጣው የሚባሉ ግራዝማይ ዘውዴ ግራዝማይ ተፈሪ እነዚህ ጥሩ ጥሩ ሰዎች ነበሩ በዚህ ቦታ ላይ ያገኘኋቸው እና በጣም ጥሩ ናቸው ሰውም ከመጣላት በፊት ቤት ድረስ መጥተው ነው ነገሩን የሚያበርዱት አሁን ለአንተ ልጅ ተተመታ ለምን ልጅ ተተመታ ብለ ብራ ከረዩ ብለት ይላል አይ በዚህ ጉዳይ እነሱ ሳለብሰው ሳጎርሰው መጀመሪያ አንተ ጋር መጥተው ባል ልጅህን ቅጣ ልጅ እንዲያርገው ነው እንጂ እንዲደባደቡ እንኳን አይፈልጉም ልጅና ልጆቹ በነገገር እንዲደባደቡ አይፈልጉም አሁን ብዙ ቦታን ሰባለን ዲዋን ባጋሩ የሚያደርገው ምን የሚያደርገው ይቆይ እና እንደዚህ አይነት ነገር ነበር እንጂ እኔ ማቃቸው እናኝ ነው እና ታልም ሸንገ የተለያዩ የንግድ ተቋማትም ያዋሪ መገለጫዎች ነበሩ ከሰፈሩ ጋር አንድ አካል አንድ አምሳል ሆነው ተዋህደው ይኖሩ እንዲህ ያስተውሷቸዋል ሻምበላ በቤት ጎን የነበረ አንድ ዳቦ ቤት ነበር ታሳው ዘንድሆነ አቶ ጀማል ማን ይባላል ዳቦ በማቀረብ በኩል እንደው ለህብረተሰቡ ትልቅ ሚና ይጫወት የነበረ ነው እንዳልኩ ቅድም መቀበል ያስራጠ ደግሞ እንዳለ የሚባል እሱም ደግሞ እንደዚህ ነበረ ወጭ ቤት ያለው አሁን ለቆዶ አለዚህ አደባባዩ ፊለፊት ከባለሳሳት አቶ ግርማ ወጭ ቤት ግርማ ወጭ ቤት አው ታቸው ትልቅ አስተዋጽኦ ነበር የሚያደርጉ ለህብረተሰቡ ሱቆች ደግሞ የማስቀ ያልኩ ያው ዳቦ ቤትም ሱቁም ስለሰላለው እዛ ይባላል እዛን ሁለት ያዴ ሱቅ ይባላል አሁን ሰው ይዋል ወደዚህ ኪዳን ምረት ቤተክርስቲያን አይደል ከመድረስ በፊት ደስ ቀይ በኩላል ያቤ ሱቅ ይባል እኔ ይቅርታ አልገለኝ እነሱ ለመናገር እዛ አካባቢ ገምቻ አላውቅም ግን አዋሬ ምንድነው አንበሳ ማሰሪያ ጠጅቤት አንበሳ ማሰሪያ ጠጅቤት የሚባል አሁን ያዋሬ አደባባይ አለ አይደለም ትልቁ ከሱ ፊት ለፊት የታወቀ አንበሳ ማሰሪያ ጠጅቤት ይባላሉ ነፍሳቸው ይማር ሁለት ሴቶች ነበሩና አሁን በቅርብ ነው ባትፈት እንግዲህ እሱን አቃለው በመጣጥበት በኩል በተረፈ ደግሞ በዘመናዊነት ባይለ ሰላፊ ጊዜ የነበረ እንሳር ሆቴል የታወቀ አይደለም ባባሪ በአዲስ አበባ የታወቀ እንሳር ሆቴል አባሪ እንሳር ሆቴል ይበረ ሁለት እንሳር ሆቴል አንደኛው ይሄ መንገድ በታች ያለው እዚህ ሁለተኛው መንገድ ዳር ያለው ላይ መንገድ ዳር አይደለም እንደዛሬ አልነበረም በጣም የታወቀ ዘመናዊ ነበር ሆቴል ለመናገር ግን ሰው አልወጣለትም መዝናኛ በኩል አንድ እሱ ነው ሁለት ሞላኒዛ ሆቴል እኛ ወጣቱን መንገባበት ምንልበት እሱና እንሳር ሆቴል ነው ባባሪ የታወቁት ማለት ነው ከዚህ ውጭ ሌላ ከጊዜ በኋላ ደግሞ ግሮሰሪ እንትና የጠንክር ግሮሰሪ ደግሞ ደና መሰባሰቢያ ነበርና ኦፍኮርስ እንደው እነሱን ለመናገር እንደው አንድ ቀን እንኳን ገፈሽበት ማላቀም ግን አንዳንድ እንተሰግ ለመግዛት ፈልግ እገዛለሁ እና እኛ ከጓደኞቼ ጋር መገበው አንድ እዚህ እንሳር ሆቴል እንዳልኩ ሁለት ሞላኒዛ ሶስት በሬል አለ በሬል ሆቴል እንደዚህ ናቸው በቃ ሌላ የለም አዲስ አበባዬ አዋሬ ከሰፈርና ከከተማችን አልፈው ለሀገር ብዙ ያበረከቱና በስራቸው ታዋቂ የሆኑ ሰዎች የተገኙባት ነች የሚያስተውሱትን ነግረውናል እዚያ ከባቢ ንጉስ ያክሊሉ አለ
نفسوني مارنا يموتوا لمو أسيسو أنتنا غربي أبعث مكريا إذا أواري إذا شفروا زيت في اللفيت أهون جنب ريل ستيتي ملو بيسر البيتون قصو يسو بيتنا بار أبعث مكريا بيتنا بار نقوسي أنتنا لمو أهون مالسو إذا قسيتو شادي مغي ودى أدو أدو لياكا بابيني ألو نسونو ብዙ አሉ እንግዲህ እኔ ላስተዋውሳቸውና ላውቃቸው የምችለው አንደኛው አምባሳደር ብርሃኑ ከበደ ቀደም የብርሃኑ ከበደ እስከ እንግሊዝ አምባሳደር ድረስ ይሆ ተሽሞ የሰሩና አሁንም ለኢትዮጵያ ያገለግሉ የሚገኙ ናቸው። በሌላም ዘርፍ ላይ ያሉ በውጭ ጉዳይ ሰሩ ነበሩ መኮነ አቶ ሞገስ መኮነ ነው የሚባሉ ነበሩ አሁን በህይወት ያሉ ሌሎችም እንግዲህ ያሉ አሉ። አሁን ላይ ካረንትሊ ደግሞ ካዋራ አካባቢ ሳሙኤል ይዮም ባላለ በጣም ፒኤስቲ ፋውንደር ነው በጣም ትልቅ ደረጃ እየሰራ ነው ለሀገሪቱ ቱሪዝም ላይ በጣም ትልቅ የራስን ድርሻ እየተወጣ ያለ ልጅ አለ። ፍቅር ያከነፍከኝ አባሬ ካሳት ወይኔ አራዳ ቼክ አራዳ የተከበራችሁ አድማጮቻችን በሁለት ክፍሎች ያቀረብንላችሁ አዋሬን በወፍ በረር ያስቀኘው ቅንብራችን በዚህ አብቅቷል። አስተያየቶቻችሁን እንጠብቃለን። ሰላም ሁኑ።